የአማራ ታጣቂ ኃይሎች በወረራ በያዟቸው የትግራይ መራባዊና ደቡባዊ ዞኖች የሚገኙ የትግራይ ተወላጆች ላይ እየፈጸሙት ያለው ግፍና በደል ቀጥሏል በትግራይ ደቡባዊ ዞን የአላማጣ ከተማ ነዋሪዎች በስልክ ባደረሱን መረጃም በአላማጣ ከተማ ቀበሌ 04 የአማራ ልዩ ኃይል ና ሚሊሻ በመኖሪያ ቤታቸው ከሁለት ልጆቻቸው ወደ እናት በተኮሱት ጥይት አንዱ ሲሞት እናትና አንደኛው ልጅ ጉዳት ደርሶባቸው ወደ ህክምና እንደተላኩ ገልጸውልናል በግፍ የተገደለው ወጣት የቀብር ስነስርአት ቢካሄድም በህክምና ያሉት የእናትና ልጅ ሁኔታ ግን እንዳልታወቀን ይገለጹልን በተጨማሪም በአላማጣ ከተማ ወርቅነሽ በተባለ ሆቴል የአማራ ከፍተኛ ባለስልጣናት ዝግ ስብሰባ እያካሄዱ እንደሆነም ምንጮቻችን ጠቁመዋል መጋቢት ሶስት ቀን 2015 ዓ ም የአማራ ኃይሎች በጠሩት ሰልፍ ህብረተሰቡ አማራንን ብለን ሰልፍ አንወጣን በማለቱ ና ሰልፉም ሳይካሄድ በመቅረቱ ምክንያት የታጠቁ የአማራ ልዩ ኃይሎች አንድ የከተማዋ ነዋሪ በመግደል ሌሎች አምስት ሰዎች ላይ ደግሞ ከባድና ቀላል የአካል ጉዳት ማድረሳቸውን መዘገባችን የሚታወስ ነው አሁን ላይ በሰልፉ ላይ ያልተገኘ ነዋሪ እየተቃወመ ነው በማለት ልክ በምዕራብ ትግራይ እየተደረገ እንዳለው ሁሉ በአላማጣ ከተማም ነዋሪዎች ከአካባቢው እንዲባረሩ ተወስኖባቸው ይገኛል በመሆኑም እሁድ መጋቢት አስር ቀን 2015 ዓም በድጋሚ ሰልፍ ለማካሄድ እየታሰበ ሲሆን የአማራ ታጣቂ ኃይሎች ቤት ለቤት እየዞሩ ሁሉም ነዋሪ በሰልፉ እንዲሳተፍ እያስጠናቀቁ እንደሆነም ለማወቅ ችለናል እነዚህ ታጣቂ ኃይሎች በዋናነት አላማ ያደረጉት የመሬት ወረራን መሆኑ የሚናገሩት ነዋሪዎቹ በተለይም በህብረተሰቡ ተቀባይነት ማጣታቸውን ተከትሎ እየፈጸሙት ያለው የተስፋ ምቁረት። እርምጃ መሆኑንም ገልጸውልናል